ሰላም ጤና ይስጥልኝ የዳኒ ሀበሻ ዩቲዩብ ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በጣም ጠፍቻለሁ አቃለሁ። ምናልባት እንግዲህ የጠፋሁበት ምክንያት ሀገራችን ውስጥ የነበረው ሁኔታ በጣም አሳዛኝ ከባድ ጊዜ ነበር። በየቀኑ እንግዲህ ሰዎች በጦርነቱ ምክንያት ብዙ ሰዎች ሲፈናቀሉ ሞት ሲሰማ በጣም ብዙ ነገር ሲሰማ ወደ ዩቲዩብ አለም መጥቼ ለመስራት በጣም አቅም አጣሁ። ሞራልም አልነበረኝም እና ውስጤ በጣም አዝኜ ነበር። እኔ አክል ዋጋ እንደከፈልን የሚያሳይ ነው። በጦርነት እንግዲህ ጦርነት ከባድ ነው። በነገራችን ላይ ዞሮ ዞሮ ሳንፈልግ የገባንበት ጦርነት ነው። ነገር ግን ይሄ ጦርነት እንግዲህ በጣም ብዙ ወንድሞቻችንን እህቶቻችንን በሞት ነጥቆናል። በጣም ብዙ ሰዎች የአካል ጉዳተኛ ይሆናሉ። ብዙ ሰዎች እናታቸውን አባታቸውን ያጣሉ በዚህ ጦርነት ምክንያት። ብዙ ሰዎች ለችግር ለረሃብ ለመፈናቀልም ተዳርገዋል እና ይሄ ነገር በጣም በጣም አሳዛኝ ነገር ነው። ሀገራችን ውስጥ ስቲል ጦርነቱ አለ፣ ስቲል ችግሩ አለ። ሰዎች እስካሁን በጦርነት ምክንያት እየሞቱ ነው። ጦርነቱ ሙሉ በሙሉ እስካልተቋጨ ድረስ ለሀገራችንም ለወገኖቻችን አሁንም መፈናቀል መሞት ስለሚኖር ጦርነቱን መንግስትም የሚጨርስበትን መንገድ ቢያመቻች ጥሩ ነው ብዬ አስባለሁ። በጣም ከባድ ነው። ከአንድ አመት በላይ እንግዲህ በጦርነት ውስጥ ነው ሀገራችን ያሳለፈችው። ይሄ ነገር ከባድ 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 ቀውስ ነው ለብዙ ሰው። በኢኮኖሚ ደረጃም ሀገራችንን በጣም በጣም ይጎዳታል እና ይሄ ነገር በጣም ውስጤን ጎድቶኝ ነበረ። በዛ ምክንያት እኔም ጠፍቻለሁ። አሁን ግን በአዲስ ስራ ለእናንተ እንግዲህ ጥሩ ነገር ነው ብዬ ያመንኩበትን ያሰብኩበትን በአዲስ ስራ ለመመለስ ራሴን እያዘጋጀሁ ነው ያለሁት። ይህ ምንድን ነው ያሰብኩት እንግዲህ ከዚህ በኋላ ምናልባት በሳምንት አንድ ቀንም ሊሆን ይችላል፣ እንደቻልኩት ሁለት ቀንም እንደምችለው መጠን እርግጠኛ ሆኜ መናገር አልችልም። ባዮሎጂን በአማርኛና በእንግሊዝኛ ለማስተማር ፈልጌያለሁ። ይህ ምንድን ነው ባዮሎጂን ከዘጠነኛ ክፍል ጀምሬ ማንኛውም ሰው ስለ ባዮሎጂ ማወቅ ካለበት እንግዲህ በደንብ እንዲያውቅ ከዘጠነኛ ክፍል ጀምሮ እስከ ላይ እስከ ዩኒቨርሲቲ ድረስ ባዮሎጂን ማወቅ የሚፈልግ ሰው እኔ በምችለው መንገድ ለማገዝ የበኩሌን ለምን አላደርግም የሚል ሀሳብ ስላለኝ ባዮሎጂን በአማርኛና በእንግሊዝኛ በዚህ በዩቲዩብ ቻናሌ ላይ ለመልቀቅ አስቤያለሁ ማለት ነው። በዚህ መሰረት እንግዲህ ልጀምር የፈለግኩት ከዘጠነኛ ክፍል የባዮሎጂ ትምህርት በኢትዮጵያ ውስጥ የሚሰጠውን የዘጠነኛ ክፍል የባዮሎጂ ትምህርት በአማርኛና በእንግሊዝኛ እየተሰጠ ያለው ያው በእንግሊዝኛ ነው ታውቃላችሁ ሀገራችን ውስጥ። ነገር ግን ብዙ ሰዎች በደንብ እንግሊዝኛውን በደንብ ላይገባቸው ጽንሰ ሀሳቡ በትክክል አንደርስታንድ ላያደርጉት ስለሚችሉ በአማርኛ ይህን ነገር በደንብ እያብራራሁላቸው ምን ለማለት እንደሆነ በዚህ ዩቲዩብ ቻናሌ ላይ ብለቅ ብዙ ሰዎች ተጠቃሚ ሊሆኑ ይችላሉ የሚል ሀሳብ አለኝ። ወደፊት አገራችን ውስጥ በተለይ የኢንተርኔት አክሰሱ እየሰፋ ሲመጣ ብዙ ሰዎች ለማዳመጥ እድሉን እያገኙ ከሄዱ ለማጥናት እንኳን የሆነ ቦታ እስከሚሄዱ ወደ ትምህርት ቤት እስከሚሄዱ በኤርፎን እንኳን እያዳመጡ ቢሄዱ ብዙ ነገርን በዚህ በመንገድ ላይ ያሉ ወደ ትምህርት ቤት በሚሄዱበት ሰዓት ብዙ ነገር እያዳመጡ ብዙ ነገርን መማርና ማወቅ ይችላሉ የሚል ሀሳብ ስላለኝ ከዘጠነኛ ክፍል ጀምሬ ባዮሎጂን በአማርኛና በእንግሊዝኛ የእንግሊዝኛውን በአማርኛ በደንብ እየተረጎምኩ ማለት ነው። ከዛ የዘጠነኛ ክፍል ሲጨርስ አስረኛ ክፍልን ከዛ የ11ኛ ክፍልን ከዛ የ12ኛ ክፍልን ከዛ አልፎ ደግሞ በዩኒቨርሲቲ ሌቭል ያለውን የባዮሎጂ ትምህርት በአማርኛ እየተረጎምኩ ለማቅረብ አስብ ያለሁ እንደ እግዚአብሔር ፍቃድ። ይህ እንግዲህ ሀሳብ ነው። ይሄ ነገር እንግዲህ ባዮሎጂን ሳቀርብ ያው የግድ ማንበብ ያስፈልጋል። እንደገና ደግሞ ማስታወሻ ማውጣት፣ ስላይድ እንደዚህ ፓወርፖይንት ማዘጋጀት ያስፈልጋል። ስለዚህ እነዚህ ነገሮች እንደገና የራሴ ስራ አለብኝ። ከዛ ጋር በየቀኑ ለመልቀቅ በጣም ይከብዳል። ስለዚህ በሳምንት አንድ ቀንም ልለቅ እችላለሁ ከቻልኩ በሳምንት ሁለት ቀንም ሶስት ቀንም እንደቻልኩት እርግጠኛ ሆኜ መናገር አልችልም፣ ግን አትሊስት በሳምንት አንድ ቀን እንኳ መልቀቅ አለብኝ የሚል ሀሳብ አለኝ። በዚህ መልኩ ነው የመጣሁት እንግዲህ። ስለዚህ ባዮሎጂን በዚህ ቻናል በዳኒ ሀበሻ ቻናል ላይ
ከዛሬ ጀምሮ በሳምንት አንድ ቀን ወይንም ደግሞ ከዛም በላይ እንደቻልኩት ለመልቀቅ አስቤያለሁ ማለት ነው። እንግዲህ ባዮሎጂ በጣም አስፈላጊ የትምህርት አይነት ነው፣ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ባዮሎጂን ያጠና ሰው በጣም ብዙ ባዮሎጂ ብዙ ብራንቾች አሉት፣ ብዙ ፊልዶችን መግባት ይችላል። ባዮሎጂን በደንብ የሚያውቅ ሰው ለምሳሌ ኢኮሎጂ ውስጥ መግባት ይችላል። ኢኮሎጂ ማለት ስለ አካባቢ፣ የአካባቢ ሳይንስን እነዚህ ለምሳሌ እንደ ሰሜን ማውንቴን ያሉ እንደ ባሌ ማውንቴን ያሉ እነዚህ ፓርኮችን፣ አንዳንድ መዝናኛ ቦታዎችን በጥሩና በተሳካ ሁኔታ የቱሪስት ገቢ እንዲኖር እንስሳቶች፣ እጽዋቶች በተገቢ ሁኔታ አብረው መኖር የሚችሉበትን መንገድ በደንብ አድርጎ የሚያጠና ሳይንስ ነው ኢኮሎጂ። እና በዛ ዙሪያ መግባት ይችላሉ ባዮሎጂን ያጠኑ ሰዎች። ስለ ጄኔቲክስ ደግሞ ስለኛ ጂን ስለኛ አፈጣጠርም ከታች ጀምሮ ማጥናት ይቻላል። በጣም ብዙ ነገር ነው የሚያጠናው ባዮሎጂ። ስለ ዚኦሎጂ ያጠናል በጣም ስለ እንስሳቶች ከታች ከትንንሽ እንስሳቶች ጀምሮ ከሚሳቡ በሰማይ የሚበሩ አጥቢ የሆኑ ያልሆኑ ብሎ በጣም በብዛት ስለ እንስሳቶችም ማጥናት ይቻላል ባዮሎጂን ካጠኑ ማለት ነው። ከዚህ በተጨማሪ ስለ እጽዋቶችም በጣም ብዙ አይነት እጽዋቶች አሉ። ለመድኃኒት የሚሆኑ ለተለያየ ነገር የሚጠቅሙ እጽዋቶች አሉ። ስለ እነዛ ነገሮችም በጥልቀት ያጠናል ባዮሎጂ። ከዛ በተጨማሪ በጣም በጣም ዋናውና በተለይ ሀገራችን ውስጥ እንግዲህ በእኛ ጊዜ አሁን ላይ አላቅም፣ ብዙ ህጻናቶች ምን መሆን ነው የምትፈልጉት ሲባል ሊሉ የሚችሉት ወይ ፓይለት ወይ ዶክተር እና ወይ ደግሞ ኢንጂነር ነው። ስለዚህ ከአንዱ በጣም ተፈላጊ ከሆነው ፊልድ ውስጥ በየትኛውም ሀገር ነው፣ በነገራችን ለሀገራችን ብቻ ሳይሆን የጤና ዎች ውስጥ በየትኛውም የጤና እንትን ሊሆን ይችላል። የህክምና ዶክተር ጀምሮ ነርስ ሊሆን ይችላል። በጣም ብዙ አይነት የጤና ክፍሎች አሉ ወይም የጤና ዲፓርትመንቶች አሉ። እነዛ ነገሮች ውስጥ ሁሉ ለመግባት ከተፈለገ አንድ ሰው ባዮሎጂን በደንብ ማወቅ አለበት ማለት ነው። ስለዚህ ባዮሎጂን በደንብ ለማወቅ በተለይ እነዚህ አይነት የትምህርት ክፍሎች ውስጥ ወይም እነዚህ አይነት ፕሮፌሽኖች ውስጥ የስራ ቦታዎች ውስጥ ለመግባት የፈለገ ሰው ባዮሎጂን በደንብ ማወቅ በደንብ ማጥናት ስለሚጠበቅበት እኔ ደግሞ ለዛ እገዛ እንዲያደርግ ብዙ ጊዜ አንድን ነገር በራስ ቋንቋ በደንብ ማወቅ የበለጠ ለመመራመር የበለጠ ከስር መሰረቱ ለማወቅ በጣም ይጠቅማል ብዬ ስላሰብኩ በእንግሊዘኛ ከዘጠነኛ ክፍል ጀምሮ ይሰጥ ቢሆንም እኔ ደግሞ የእንግሊዘኛውን በአማርኛ እየተረጎም ባቀርብ ጽንሰ ሀሳቡ በደንብ ይገባቸዋል። እና ይህንን መጠቀም የሚፈልጉ ሰዎች በተለይ እንዳልኳቸው ወደ እነዚህ የትምህርት ቦታዎች ስለ ጤናም ስለ ምንም ወደፊት እየቀጠ ስንሄድ ወደ አድቫንስ ሌቭል ስንሄድ ስለ ጤናችን ብዙ ነገሮች ለማቅረብ አስቤያለሁ። በነዛ ነገሮች ላይም የበለጠ የተለያዩ ስለ ጤናችን ያሉ ነገሮችን መንስኤያቸው፣ መፍትሄያቸው ምናምን የሚለውን ነገርም አብረን ለማየት እንሞክራለን ማለት ነው በዚህ በባዮሎጂ ትምህርት ክፍል። ነገር ግን ለሁላችንም፣ ምክንያቱም ይሄ ባዮሎጂ ለሁሉም መሆን ስላለበት ብዬ ስላሰብኩ ከዘጠነኛ ክፍል ጀምሬ ወደ አድቫንስ ለብሉ ወደ ዩኒቨርሲቲ ለብል ከዛ ወደ ላይ ያልኩ ብሄድ ጥሩ ይሆናል። ብዙ ስለ ባዮሎጂ ማወቅ የሚፈልጉ ሰዎች የኔን ቻናል ውስጥ ገብተው ከታች ጀምረው እስከ አድቫንስ ለብል ማግኘት የሚችሉበት ቻናል እንዲሆን አቅጄ ነው የተነሳሁት። ቤተሰቦቻችን እንግዲህ ይህ ቻናል የምትወዱት ሀሳቤን የተመቻችሁ ላይክ፣ ሼር እና ኮመንት አድርጉልኝ፣ ሰብስክራይብም አድርጉ። በተረፈ ይህንን ትምህርት በምሰጥበት ጊዜ የትኛውም አይነት አስተያየት መስጠት ይቻላል። እንደዚህ ብታደርገው፣ በዚህ መልኩ ብታደርገው የተሻለ ነው ብሎ አስተያየት መስጠት በደንብ ይቻላል። አስተያየት ጥሩ ነገር ነው። በተለይ እንደዚህ እዚህ ጋም እንደዚህ ነገር ቢስተካከል የሚሉ ነገሮች ለእኔ በጣም ይጠቅሙኛል። ያው እንግዲህ ሰፖርቲቭ የሚያበረታታ አስተያየትም መጥፎ ነው ማለት ሳይሆን ከዛ በላይ የሆነ እዚህ ጋር እንደዚህ ብታደርገው እንደዚህ ብታደርገው የሚል አስተያየቶች የበለጠ ጥሩ ሊሆኑ ስለሚችሉ አስተያየቶች የምትችሉ በምትችሉት መንገድ ሁሉ ያለምንም እንትን አስተያየት እንድትሰጡኝ እጠይቃለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው።
ይሄንን ቪዲዮ ኮድዳችሁት ላይክ ሼር እና ኮሜንት አድርጉልኝ የትኛው ማይነስ ሐሳብ አስተያየት ካላችሁ በኮሜንት መስጫ ላይ ቀድም እንዳልኩት አስቀምጡልኝ በሌላ በተሳሳይ ቪዲዮስ ከመንገናኝ መልካም ጊዜ እወዳችኋለሁ አከብራችኋለሁ ባይ ባይ